ሰላም እንደምን አላችሁ? ይህ የ10ኛ ክፍል ባዮሎጂ ዩኒት 5 ሂውማን ባዮሎጂ የሚለው ዩኒታችን ነው። በዚህ ቪዲዮ የዩኒቱን የመጀመሪያ ክፍል እናያለን። ታዲያ እናንተም ይህን ቪዲዮ ስትጀምሩ ላይክ በማድረግ እንዲሁም አዲስ ከሆናችሁ ደግሞ ሰብስክራይብ በማድረግ ቤተሰብ እንድትሆኑ በአክብሮት ጠይቃለሁ ማለት ነው። በተረፈ እስከ መጨረሻ ድረስ አብራችሁ ይቆዩ። መልካም ቆይታ። ሶ ጋይስ እንግዲህ እዚህ ጋር ዩኒታችን እንደሚለን ሂውማን ባዮሎጂ ያ ማለት ስለ ሰው ልጅ የሚያጠነጥን የባዮሎጂ ክፍል ነው ማለት ነው። ይህ ዩኒት አጠቃላይ የተለያዩ ስርዓቶች በዚህ ዩኒት ውስጥ ተካተዋል ማለት ነው። ያ ማለት እኛ ሰዎች ላይ የሚካሄዱ የተለያዩ ሲስተሞች ወይም የተለያዩ ስርዓቶች ተካተዋል ማለት ነው። እነሱን የምንማርበት ዩኒት ነው ማለት ነው። ሰው እዚህ ጋር እንግዲህ የመጀመሪያው ዳይጀስቲቭ ሲስተም የሚል ነገር አለ። ቀጥሎ ሰርኩላቶሪ ኤንድ ሊምፋቲክ ሲስተም የሚል ነገር አለ። ሶስተኛ ብሪዚንግ ሲስተም፣ አራተኛ ኤክስክራቶሪ ሲስተም፣ አምስተኛ ኢሚኒ ሲስተም፣ እንዲሁም ስድስተኛ ደግሞ ሪኖድ ፊዚሺያንስ ኢን ኢትዮጵያ የሚሉ ቶፒኮች አሉን ማለት ነው ጋይስ። ሶ በዛሬው ዕለት የምናየው 5.1 ዳይጀስቲቭ ሲስተም የሚል ሲሆን በዚህ ቪዲዮ የመጀመሪያውን ክፍል ነው የምናየው። ዳይጀስቲቭ ሲስተም የሚለው ትንሽ ረዘም ያለ ስለሆነ በተለያዩ ክፍሎች እየከፋፈል የምናይ ይሆናል ማለት ነው። ከእናንተ የሚጠበቀው ይህን ቻናል ሰብስክራይብ በማድረግ የደወል ምልክቷን በመጫን በየጊዜው የሚለቀቁ ፓርቶች ወደ እናንተ የማስታወቂያ መልእክት እንዲደርሳችሁ ማድረግ ትችላላችሁ ማለት ነው። እንደዛ ካደረጋችሁ በየጊዜው የሚለቀቁ ቪዲዮዎች ወደ እናንተ እንዲደርሱ ማድረግ ትችላላችሁ ማለት ነው። ሶ ጋይስ እንግዲህ ዳይጀስቲቭ ሲስተም የዛሬው ቶፒካችን ነው። ዘ ዳይጀስቲቭ ሲስተም here all living organisms need nutrient to survive. Plants can obtain nutrient from their roots and energy molecules required for cellular function through the process of photosynthesis. እንግዲህ ሁሉም ህይወት ያላቸው አካላት በሙሉ ሰርቫይቭ ለማድረግ ኒውትረንት ወይም ፉድ ያስፈልጋቸዋል ማለት ነው። የመጀመሪያ ፕላንቶችን እንኳን ብንወስድ ምግብ በስራቸው አማካኝነት የሚያገኙ ይሆናል ማለት ነው። ኦኬ በስራቸው አማካኝነት እንግዲህ ከመሬት ላይ ወይም ካፈሩ ላይ የተለያዩ ኒውትረንቶችን በመውሰድ ዩዚንግ ዘ ፕሮሰስ ኢን አስ ፎቶሲንቴሲስ የሚባለውን ፕሮሰስ በመጠቀም ያ ማለት እንግዲህ ፎቶሲንቴሲስ ማለት ፕሮሰስ ነው። ሰንላይትን በመጠቀም ካርቦን ዳይኦክሳይድን በመጠቀም ፉድ ፕሮዲዩስ የማድረግ ፕሮሰስ ነው። እሱን በማካሄድ ምግባቸውን በመስራት ሰርቫይቭ ማድረግ ይችላሉ ነው የሚለው። አኒማልስ ሃይቨር ኦብቴን ዴር ኒውትረንትስ ስሩ ኮንሳምፕሽን ኦፍ አዘር ኦርጋኒዝም። ሌሎች ደግሞ ሊቪንግ ኦርጋኒዝም ለምሳሌ እንስሳዎችን ወይም አኒማልሶችን ብንወስድ ደግሞ ሌሎችን በመጠቀም ስፔሻሊ እንስሳቶችን በመጠቀም ሊሆን ይችላል ኦር ፕላንቶችን በመጠቀም ሰርቫይቭ ያደርጋል ማለት ነው። ለምሳሌ አሁን ስጋ በል የሚባሉ አኒማልሶች ሌሎች አኒማልሶችን በመጠቀም ለምሳሌ እንደ አንበሳ፣ ነብር፣ ጅብ ምናምን የምንላቸው የዱር እንስሳቶች ሌሎች እንስሳዎችን በመመገብ ይኖራሉ። እንዲሁም ደግሞ ጀስት ለምሳሌ ቤት እንስሳቶች በግ፣ ፍየል ምናምን የምንላቸው ላሞች፣ በሬዎች ምናምን ሊሆን ይችላሉ። እነዚህ ደግሞ እጽዋትን በመመገብ ይኖራሉ ማለት ነው። በአጭሩ ሌሎችን ኮንሱም በማድረግ ወይም ሌሎች ሊቪንግ ኦርጋኒዝሞችን ኮንሱም በማድረግ ሰርቫይቭ ያደርጋሉ ይላል። at cellular level the biological molecule necessary for animal function are the amino acid, lipid molecule, nucleotides and simple sugar. እዚህ ጋር የተዘረዘሩት ደግሞ ሴሉላር ሌቭል ላይ የሚያስፈልጉ ነገሮች ናቸው። ሴሉላር ሌቭል ማለት እንግዲህ ሰውነታችን ውስጥ there are a number of cells እነዛ ሴሎች ደግሞ የተለያዩ ፕሮሰሶችን ያካሂዳሉ። እሱን ፕሮሰስ ለማካሄድ እንግዲህ ኒውትሪየንት ያስፈልጋቸዋል ወይም ምግብ ያስፈልጋቸዋል ማለት ነው። ሶ ምግቡ በምን ፎርም መቀመጥ አለበት? በጣም ስሞለር በሚባል ፎርም መቀመጥ አለበት። እሱም አሚኖ አሲድ አለ፣ ሊፒድ ሞለኪውልስ አለ፣ ኒውክሊዮታይድ አለ፣ እንዲሁም ሲምፕል ሱገር አለ። አሚኖ አሲድ የምንለው የፕሮቲን ሲምፕለስት ፓርቱ ነው። ሊፒድ ሞለኪውል የምንለው ደግሞ የሊፒድ ስሞለስት ፓርቱ ነው። ኒውክሊዮታይድ የምንለው ደግሞ ኦርጋኒክ ሞለኪውል ሆኖ ከናይትሮጂኒየስ ሞለኪውሎች የተሰራ ወይም ከሱገርም የተሰራ ከፎስፌት የተሰራ ሞለኪውል ማለት ነው ኒውክሊዮታይድ የምንለው። እንዲሁም ሲምፕል ሱገር ስንል ደግሞ የካርቦሃይድሬት ዝቅተኛው ክፍል which is called simple sugar እሱም ምን ይባላል? ግሉኮስ ብለን እንጠራዋለን ማለት ነው። however the food consumed consists of protein, fat, complex carbohydrate እነዚህን ነገሮች ነው የሚይዘው የምንመገበው ምግብ። ስለዚህ የተመገብነው ምግብ in cellular form ወይም ሴሉላር ፋንክሽን ላይ ሲደርስ ወይም ሴሎቻችን ላይ ሲደርስ በላይኞቹ ፎርም መቀመጥ መቻል አለበት። በአሚኖ አሲድ፣ በሊፒድ ሞለኪውል፣ በኒውክሊዮታይድ እንዲሁም በሲምፕል ሱገር ፎርም መቀመጥ አለበት እንጂ
ቀጥታ ፕሮቲኑን፣ ፋት፣ ኮምፕሌክስ ሃይድሮካርቦንን ማን ነው ካርቦሃይድሬትን እንደወሰድ ነው ወደ ሴሉላር ፓርት ይገባል ማለት አይደለም። ኦኬ animals must convert these macromolecules into smaller molecules required for maintaining cellular function። ስለዚህ እንስሳቶች እንግዲህ ስፔሻሊ እንስሳቶች ላይ የተጠቀምናቸውን ምግቦች እነ ፕሮቲን፣ ፋት እና ኮምፕሌክስ ካርቦሃይድሬት ወደ ስሞለስት ፎርም መቀየር መቻል አለባቸው ፎር ሴሉላር ፋንክሽን ማለት ነው። እነዚህ ማክሮ ሞለኪውል ነው የሚባሉት። ስለዚህ ወደ ምን መቀየር መቻል አለባቸው? ወደ ማይክሮስኮፒክ ኦኬ፣ ወይም ወደ ማይክሮ ሞለኪውል። ማክሮ እና ማይክሮ ይለያያል። ማክሮ እና ማይክሮ። ስለዚህ ወደ ማይክሮ ሞለኪውል መቀየር ይኖርበታል ማለት ነው ፎር ሴሉላር ፋንክሽን። The conversion of food consumed to the nutrient required to the multi-step process involving digestion and absorption። ይህንን እንግዲህ የወሰድነውን ማክሮ ሞለኪውል ወደ ማይክሮስኮፒክ ወይም ወደ ስሞለር ሞለኪውል ለመቀየር የተለያዩ ስቴፖች ወይም መልቲ ስቴፕስ ይፈጃል ማለት ነው። ከምን ጀምሮ እስከ ምን የሚለውን ከዳይጀስቲቭ ጀምሮ እስከ አብዞርቤሽን፣ ያ ማለት ከምግብ ፍጭት ወይም ከምግብ ልመት ጀምሮ በሰውነታችን አብዞርብ እስከ መደረግ ድረስ ያለው ፕሮሰስ ብዙ ሂደቶችን ያለፈ መሆን አለበት ማለት ነው። ወይም የተለያዩ ፕሮሰሶችን ያልፋል ማለት ነው። So during digestion ይካሄዳል። Food particles are break down into a smaller component which are later absorbed by the body። በዳይጀሽን ወይም በምግብ ፍጭት ስርዓት እንግዲህ የወሰድነውን ምግብ ብሬክ ዳውን እናደርገዋለን ወይም ውስጥ ላይ ያለው ኦርጋናችን ያስገባነውን ምግብ ብሬክ ዳውን ያደርገዋል into smaller component ወይም ወደ ትናንሽ ስብራሪዎች ይቀይረዋል። ከዛ ቆይቶ ፕሮሰሱን ከጨረሰ በኋላ በሰውነታችን አብዞርብ ይደረጋል ማለት ነው። So this happens by both the physical means such as chewing and by chemical means via enzyme catalyzed reaction። እንግዲህ የምግብ ልመት ወይም የምግብ ድቀት የሚካሄደው ያ ማለት ከደቀቀ በኋላ ወደ ሰውነታችን አብዞርብ ሊደረግ የሚችለው መጀመሪያ በሁለት አይነት ፎርም ምግቡ መድቀቅ መቻል አለበት። አይዘር ፊዚካል ሚንስ ዛት ሚንስ በቸዊንግ ወይም በማኘክ ማለት ነው። እንዲሁም ኬሚካል ሚንስን በመጠቀም ኢንዛይምን በመጠቀም ማለት ነው። ኦኬ ኢንዛይምን የምንጠቀም ከሆነ ኬሚካዊ አጸግብሮት ወይም ሪያክሽን ይካሄዳል። ኤንድ ፊዚካል ሚንስ ከሆነ ደግሞ ቸዊንግ ማድቀቅ፣ መፍጨት፣ ማኘክ ማለት ነው። This process takes place in the human digestive system stepwise። እንግዲህ የፕሮሰስ የሚካሄደው በእኛ በሰዎች ዳይጀስቲቭ ሲስተም ስርዓት ውስጥ ነው ማለት ነው። ራሱን የቻለ ሂደት አለው ማለት ነው። So the human digestive system is composed of 4 digestive process። ስንት ይዟል? 4 ዳይጀስቲቭ ፕሮሰሶችን ወይም ሂደቶችን ይዟል ማለት ነው። የኛ የሰዎች የምግብ ልመት ስርዓት ማለት ነው። ኦኬ ስለዚህ እነዚህ አራቱ የምግብ እንሽርሽሪት ወይም የምግብ መፈጨት ፕሮሰስ የምንላቸው የመጀመሪያው ኢንጀክሽን ነው። ኢንጀክሽን የምግብ እንሽርሽሪት የመጀመሪያው ማለት ነው። ከዛ ዳይጀሽን ኦኬ ዳይጀሽን ሁለተኛው ፕሮሰስ ወይም ስቴፕ ነው። ሶስተኛው አብዞርቤሽን ነው። የመጨረሻው ኢጀክሽን ነው። ኢጀክሽን ሁለቱ እንዳይምታታባቸው ኢንጀክሽን እና ኢጀክሽን የመጀመሪያውና የመጨረሻው ማለት ነው። ኢጀክሽን ማነው? ኢንጀክሽን ስንል ማስገባት ነው። ኢጀክሽን ደግሞ ማስወጣት። So let us see one by one. The first one is injection. The taking in of nutrients in the mouth. ምግብን ወደ አፍ ማስገባት ነው። ኢንጀክሽን መጉረስ ማለት ነው ባጭሩ መጉረስ። ሁለተኛ ስቴፕ ዳይጀሽን ነው። ፍጭት ማለት ነው። The breakdown of complex molecules or organic molecules into smaller components by enzyme stepwise physical and chemical process that begins in the oval cavity and extends to the small intestine። ዳይጀሽን የምንለው እንግዲህ ላርጅ ኦርጋኒክ ሞለኪውልን ወደ ስሞለር ኮምፖነንት መቀየር ነው። ወደ ስሞለር ኮምፖነንት በምንቀይርበት ጊዜ ፊዚካዊ ወይም ኬሚካዊ ፕሮሰስን ልንጠቀም እንችላለን። ፊዚካዊ ከሆነ ቸዊንግ ነው በማኘክ ማለት ነው። ኤንድ ኬሚካዊ ፕሮሰስን የምንጠቀም ከሆነ ደግሞ ኢንዛይም መጠቀም ያስፈልጋል። ስለዚህ ከአፋችን ጀምሮ እስከ ስሞል ኢንተስታይል ድረስ ያለው አጠቃላይ የምግብ እንሽርሽሪት ወይም የምግብ መፈጨት ሂደትን ዳይጀሽን ብለን እንጠራዋለን ወይም ይህ ፕሮሰስ ዳይጀሽን ይባላል ማለት ነው። ሶስተኛው ፕሮሰስ አብዞርቤሽን ነው። አብዞርቤሽን ኦኬ አብዞርቤሽን ማለት ምጠት ማለት ነው።
ምጠት ማለት ደግሞ መምጠጥ እንግዲህ ዳይጀስት የተደረገው ምግብ አስፈላጊ የሚባሉት ስፔሻሊ ለሴሉላር ፋንክሽን የሚያገለግሉ ምግቦች ወይም ኒውትረንቶች ወደ ሴል ይመጠጣሉ ወይም አብዞርብ ይደረጋሉ። ስለዚህ absorption ስንል the transport of digested nutrient from the small intestine into the cells of the body through a finger-like projection is called villi in the small intestine። ስለዚህ absorption ምንለው ዳይጀስት የተደረገ ፉድ ከስሞል ኢንተስታይል ወደ ሴላችን የሚጓጓዝበት መንገድ ወይም አብዞርብ የሚደረግበት መንገድ ነው። ሶ ይህን አብዞርብ የሚያደርጉት ምንድን ናቸው ካል ፊንገር የመሰሉ ወይም ጣት የሚመስሉ ነገሮች ናቸው። እነሱም ቪሊ ይባላሉ። ስሞል ኢንተስታይል ላይ የሚገኙ ነገሮች ናቸው። እና አራተኛው ፕሮሰስ ደግሞ which is called digestion ይባላል። digestion is the removal of food waste from the body። ከሰውነታችን ውስጥ እንግዲህ አላስፈላጊ የሆነ ምግብ ወይም ጽዳጅ ውጋጅ የሚባለውን ነገር የምናስወግድበት ሂደት that is digestion እንለዋለን። The distinctions between excretion and digestion is based on the type of waste excreted by an organism። ስለዚህ እዚህ ጋር አንድ መረዳት ያለባችሁ ነገር የኤክስክሬሽን እና የኢጄሽንን ልዩነት ማወቅ መቻል አለባችሁ። so the distinction between excretion and digestion is based on the type of waste excreted by the organism። ከኦርጋኒዝሙ ሪሙቭ የሚደረገው ዌስት ፕሮዳክት ታይፕ ይወስነዋል ማለት ነው የሁለቱን ልዩነት ለማወቅ የኤክስክሬሽን እና የኢጄሽን። እዚህ ጋር ኤክስክሬሽን ምንድነው ስንል is the removal of toxic materials waste products of metabolism and excess substance from the organism ነው። ያ ማለት ከኦርጋኒዝሙ ላይ ዌስት የሚባሉ ነገሮችን ማስወገድ በላብ ሊሆን ይችላል፣ በሌላም ነገር ሊወገድ ይችላል። እሱ ኤክስክሬሽን ይባላል። ዌስት የሆነ ፕሮዳክትን ሪሙቭ ማድረግ ወይም ማስወገድ እንዲሁም ሰብስታንስንም ሊሆን ይችላል። ከኦርጋኒዝሙ የሆነ ሰብስታንስን ሪሙቭ ማድረግ አላስፈላጊ የሆነ ነገር በተለያዩ መንገዶች ሪሙቭ ሊደረግ ይችላል። እሱ ኤክስክሬሽን ይባላል። but digestion ስንል ግን it's a passing out of undigested food as a feces through the anus ነው። በአነስ ኦኬ ወይም ፊንጢጣ በሚባለው ማለት ነው አንዳይጀስትድ የሆነ ወይም ያላመ ምግብን የማስወገድ ሂደት ነው digestion የምንለው። ኤክስክሬሽን ግን በሽንት ሊሆን ይችላል፣ በላብ ሊሆን ይችላል፣ በሌሎች ነገሮች ቆሻሻ ነገርን ማስወገድ ከሰውነት ኤክስክሬሽን ይባላል። So undigested food that remain after digestion is expelled in animals during the digestion process። undigested ማለት ያላመ ያልደቀቀ ምግብ ማለት ነው። ስለዚህ በዳይጀሽን ፕሮሰስ ያልደቀቀ ወይም ያላመ ምግብ ኤክስፔልድ ይደረጋል ወይም ይወገዳል ማለት ነው። ፕሮሰሱም digestion በሚባል ፕሮሰስ ነው። Excretion is a process through which the metabolic wastes are expelled in both plants and animals። ኤክስክሬሽን ስንል ግን ሜታቦሊክ ዌስት ፕሮዳክት በሰውነታችን ውስጥ የተለያዩ ፕሮሰሶች ይካሄዳሉ። ፕሮሰሶች ከካሄደው አላስፈላጊ የሚባሉ ነገሮች እንግዲህ ምናልባት በዳይጀሽን ስርዓት ውስጥም ያለን ዌስት ፕሮዳክት ሊሆን ይችላል። ኦኬ እነሱን ከሰውነታችን ማስወገድ እዚህ ጋር እንግዲህ በፕላንትም በአኒማልስም የሚካሄድ ፕሮሰስ ነው ኤክስክሬሽን ስንል በዳይጀሽን አኒማልስ ላይ ነው ያለው ማለት ነው። The digestive tract of adult human is normally 6.5 meter to 9 meter long። እንግዲህ የሰው ልጅ ዳይጀስቲቭ ትራክ ወይም አንጀት እንለዋለን። አጠቃላይ የምግብ ድቀት ወይም ሽሽት የሚካሄድበትን ትራኩን ወይም መንገዱን አንጀት ብለን እንጠራዋለን። ከ6.5 እስከ 9 ሜትር ድረስ ይረዝማል። ኢማጂን 9 ሜትር ማለት not short አጭር አይደለም። 9 ሜትር በጣም ረጅም ነው። So it stores and break down organic molecules into a simpler component። የትራክ ወይ ዳይጀስቲቭ ትራክ እንግዲህ ስቶር ያደርጋል፣ ብሬክ ዳውን ያደርጋል ምኖችን ኦርጋኒክ ሞለኪውሎችን ማለት ነው። ብሬክ የሚያደርገው ወዴት ነው? ወደ ሲምፕለር ኮምፖነንት ማለት ነው። ኦኬ the physical also known as the mechanical digestion begins in the mouth where a food is chewed and formed a bolus። ፊዚካል ዳይጀሽን እንግዲህ ቻዊንግ ነው፣ የምግብ ማድቀቅ ወይም ማኘክ ነው። ይህ ማኘክ የሚጀምረው አፍ ላይ ነው፣ ጥርስን በመጠቀም ማለት ነው። ከዛ ምን ፎርም ይደረጋል? ቦሉስ የሚባል ነገር ይፈጠራል። ቦሉስ ማለት
ጀስት ኳስ የመሰለ ነገር ነው። ዘ ግሪክ ወርድ ፎር ቦል ይለዋል። ኳስ የመሰለ ነገር ለመዋጥ የተዘጋጀ የተጠቀለለ ነገር እንደማለት ነው። ሶ ይሄ ለመዋጥ የሚዘጋጀው በምላስ ነው። በጥርሳችን እናኝክና ከምራቅ ጋር ተቀላቅሎ ይጠቀለላል። እንዲጠቀለል የሚያደርገው ምላሳችን ነው። ከዛ ወደ ውስጥ ይዋጣል ማለት ነው በኢሶፋገስ። Physical digestion breaks food into smaller pieces, increase the surface area for the chemical digestion. እንግዲህ ፊዚካል ዳይጀሽን አፍ ላይ በጥርስ አማካኝነት የሚካሄድ ድቀት ነው። ከዛ ይሄ ድቀት ሰርፌስ ኤሪያውን ይጨምረዋል። የምግቡን ሰርፌስ ኤሪያ ማለት ነው። የምግቡ ሰርፌስ ኤሪያ ጨመረ ማለት ደግሞ ለኬሚካል ዳይጀሽን በር ከፈተ ወይም ምቹ አደረገ ማለት ነው ኤሪያውን ሲጨምርለት። So the chemical digestion of carbohydrate or starch starts in the oral cavity by an enzyme called salivary amylase or ታይሊን በሚባል በሁለቱ ኢንዛይሞች ሳሊቨሪ አሚሊያስ የሚባልና ታይሊን የሚባሉ ሁለት ኢንዛይሞች አሉ። በእነዚህ ኢንዛይሞች አማካኝነት አፍ ላይ ካርቦሃይድሬት መድቀቅ ይጀምራል ኦራል ካቪቲ ላይ ማለት ነው። ስለዚህ ኬሚካል ዳይጀሽን ስንል ዜሪዛን ኢንዛይም አለ ማለት ነው። ፊዚካል ዳይጀሽን ስንል ደግሞ ብሬክ ዳውን ሊያደርግ የሚችል ሜካኒካል ፓርት አለ ስፔሻሊ ጥርሳችን እንደማለት ነው። ኦኬ ሶ the food is then swallowed and enter the esophagus, a long tube that connects the mouth to the stomach. ከዛ ምንድነው የሚሆነው? ይሄ እንግዲህ ቦለስ የሚባለው ስፔሻሊ የተጠቀለለው ምግብ በኢሶፋገስ ብሎ ወደ ሆዳችን ይሄዳል ማለት ነው። ኢሶፋገስ እንግዲህ ሎንግ ቲዩብ ነው ጀስት ጉሮሮ የምንለው አይነት ነው። ምግብ ለማዋጥ የሚያገለግል ነው። ከማውዝ እስከ ሆድ ድረስ የተዘረጋ ነው። ወይም እስከ ጨጓራ እስከምንለው ክፍል ማለት ነው። ጨጓራ እንለዋለን ባይዘው ሆዳችንን ነው እሱ ድረስ ማለት ነው። So using peristalsis ማለት ምን ማለት ነው? peristalsis ማለት a wave like a smooth muscle contraction. The muscles of the esophagus pushes the food toward the stomach. peristalsis ስንል እንግዲህ wave like a smooth muscle contraction ነው። ኦኬ የመስል እንቅስቃሴ ኮንትራክት ሪላክት የሚያደርግበት ነው። ዌቭ ላይክ ስለዚህ የዌቭ ላይክ ስሙዝ መስል ሙቭመንት ወይም ኮንትራክሽን ምግብ ወደ ውስጥ እንዲዋጥ ያደርገዋል። ስፔሻሊ በኢሶፋገስ ፑሽ ተደርጎ ወደ ስቶማክ እንዲሄድ ያደርገዋል ማለት ነው። The stomach contents are extremely acidic with a pH between 1.5 and 2.5. ስቶማክ ውስጥ ያሉ ነገሮች እንግዲህ አሲዲክ ነገሮችን ይዟል። ስፔሻሊ ፒኤች ቫልዩ ከ1.5 እስከ 2.5 ድረስ የሚደርስ ማለት ነው። ምናልባት ስለ አሲድ ቤዝ ስትማሩ ኬሚስትሪ ፓርት ላይ ማለት ነው አሲድ ከ1 ይዞ እስከ 6 ነጥብ ምናምን ድረስ የሆነ አሲድ ይባላል ወይም እስከ 7 ሳይዝ ማለት ነው። 7 ከሆነ ደግሞ ኒውትራል ነው። ከ7 በላይ እስከ 14 ደግሞ ቤዚክ ወይም አልካሊን ነው ተብላችሁ ተምራችሁታል። ስለዚህ 1.5 ማለት ኦልሞስት ወደ ስትሮንግ ቤዝነት ኮንሰንትሬሽኑ ሃይ ወደ ሆነ ቤዝነት ማነው አሲድነት የተጠጋ ነው ማለት ነው። This acidity kills microorganisms, break down food tissue and activate the digestive enzyme. ስለዚህ 1.5 ይዞ እስከ 2.5 pH ቫልዩ ያለው አሲድ ወይም ጨጓራችን ውስጥ የሚገኘው አሲድ አገልግሎቱ ምንድነው? ምግብ በምንውጥበት ጊዜ የተለያዩ ማይክሮ ኦርጋኒዝሞች አብረው ይገባሉ። እነሱን ኪል ለማድረግ እንጠቀምበታለን። ከዛ በተጨማሪ ፉድን ዳይጀስት ለማድረግ ወይም ብሬክ ዳውን ለማድረግም ይጠቅማል። ከዛም ዳይጀስቲቭ ኢንዛይሞች አክቲቬት እንዲሆኑ ኦኬ ቱ አክቲቬት ዳይጀስቲቭ ኢንዛይም ቱ ኪል ማይክሮኦርጋኒዝምስ ኤንድ ብሬክ ዳውን ዘ ፉድ ቲሹስ ይላል ማለት ነው። The chemical digestion so the protein starts in the stomach by the enzyme pepsin. ኬሚካል ዳይጀሽኑ ፕሮቲን የሚጀምረው የት ነው? ስቶማክ ላይ ነው። በት ካርቦሃይድሬት የሚጀምረው ደግሞ የት ላይ ነው? ማውዝ ላይ ነው። ማውዝ ላይ ምን አለ? ሳሊቫሪ አሚሊያስ እና ታይሊን የሚባሉ ኢንዛይሞች አሉ። እዛ ጋር ነው ድቀቱ የሚጀምረው ማለት ነው። ፔፕሲን ከሆነ ግን ምናችን ላይ ነው? ሆዳችን ውስጥ ነው የሚጀምረው ፔፕሲን በሚባል ኢንዛይም ማለት ነው። Further, the breakdown of food takes place in the small intestine, where a bile is produced by the liver and enzymes produced by a small intestine and the pancreas continue the process of digestion. ሌላ ደግሞ
ብዙ ምግብ ብሬክዳውን የሚሆንበት ፓርት የት ነው? ቀጭን አንጀት ወይም ስሞል ኢንተስታይን ላይ ነው። እዚህ ላይ ባይል የሚባል ነገር ፕሮዲስ ይደረጋል። ፕሮዲስ የሚደረገውን በሊቨር ወይም በጉበት ነው። ኦኬ ኤንዛይምን ፕሮዲስ ይደረጋል። ኤንዛይሙ ደግሞ በስሞል ኢንተስታይል እና በፓንክሪያስ በቀጭን አንጀትና ፓንክሪያስ ማለት ጣፊያ ማለት ነው። ጣፊያ ላይ የተለያዩ ምግብን ለማድቀቅ የሚያገለግሉ ኤንዛይሞች ፕሮዲስ ይደረጋሉ። እነዚህ ኤንዛይሞች እንግዲህ የዳይጀሽን ፕሮሰስን ያፋጥኑታል ማለት ነው። The small molecules are absorbed into the bloodstream through epithelial cells lining the walls of the small intestine. ከዛ ስሞለር ሞለኪውል በጣም የደቀቁ የሚባሉት እና ወደ ሴሎቻችን ለመግባት የተዘጋጁ ወይም አስፈላጊ የሆኑ ስሞለር ፉድ ኮምፖነንት ወይም ኒውትሪየንት ምንላቸው በብለድ ስትሪም ወይም በደም ስር አማካኝነት ወደ ኤፒቴሊያል ሴል ምን ይደረጋሉ? ይሄዳሉ፣ ይገባሉ ማለት ነው። ስፔሻሊ ከስሞል ኢንተስታይል ነው አብዞርብ የሚደረጉት። አብዞርብ ለማድረግ ደግሞ ፊንገር ላይ ፕሮጀክታይል ብለናል ነገር አለ። እሱም ቪሊ ተብሎ ይጠራል። ይሄ ቪሊ እንግዲህ በጣም ትንሽ የሚባሉ የምግብ ሞለኪውሎችን አብዞርብ አድርጎ ወደ ብለድ ስትሪም የሚልክ ኮምፖነንት ነው ማለት ነው፣ ወይም ኦርጋን ነው ማለት ነው። So the waste material travel onto the large intestine where water is absorbed and drier waste material is compacted into phase. ከዛ ከቀጭን አንጀት እንግዲህ ጀስት ወደ ሌላ አንጀት ይላካል። እሱም ወደ ወፍራም አንጀት ማለት ነው፣ ላርጅ ኢንተስታይን። እዚህ ጋር እንግዲህ ምንም አይነት ውሃ የሌለው ደረቅ የሆነ አንዳይጀስትድ የሆነ ፉድ ፓርት ኮምፓክት ሆኖ፣ ኮምፓክት ማለት በጣም ታምቆ ማለት ነው፣ ይቀመጣል። እሱም ፌሰስ ይባላል ወይም ሰገራ የምንለው ማለት ነው። ሶ ኢት ስቶርድ ኢን ዘ ሬክተም፣ ሬክተም ላይ ስቶር ይደረጋል አንቲል ኢት ኤክስክሬትድ ስሩ ዘ አነስ፣ በፊንጢጣ እስኪወገድ ድረስ ሬክተም የሚባለው ፓርት ላይ ስቶር ይደረጋል። ስቶር ይደረግና ኦኬ ከዛ በአነስ ሪሙቭ ይደረጋል። ይህ ፕሮሰስ ምን ይባላል? ኢጀክሽን እንለዋለን ማለት ነው። ኦኬ በዚህ መልኩ አጠቃላይ የዳይጀሽን ፕሮሰስን ትረዳላችሁ። አሁን ደግሞ ዋን ባይ ዋን ከአፍ ጀምሮ እስከ አነስ ድረስ የተቀመጡ የተለያዩ ሂደቶች አሉ። ለምሳሌ ኦራል ካቪቲ ላይ ምን ይካሄዳል? ስለ ቲዛችን ምን ይላል? ከታች አሁንም የተለያዩ ነገሮች አሉት። ስለ ኢሶፋገስ ብዙ ነገሮች ሰው ሙሉን መጨረስ ስለማንችል በዚህ ክፍል ውስጥ እስከምንጨርሰው ድረስ እየተማርን ቆይና ቀሪውን በሚቀጥለው ሌላ ክፍል ውስጥ የምንቀጥል ይሆናል። ሶ እዚህ ጋር ምን አለን እንግዲህ የኦራል ካቪቲ ኦራል ካቪቲ in the oral cavity both the physical and chemical digestion begin። ቀደም ላይ እንደነገርኳችሁ ነው አፋችን ውስጥ እንግዲህ ፊዚካል ዳይጀሽንም ኬሚካል ዳይጀሽንም አለ። it is a point of entry or ingestion of food into the digestive system። ይህ እንግዲህ አፍ የምንለው ወደ digestive system ምግብ የሚገባበት በር በሉት በር ነው። the process takes place in the mouth includes አፋችን ላይ ወይም in the oral cavity የሚካሄዱ ፕሮሰሶች ምን ናቸው ስንል አንደኛ the food is broken into smaller parts by mastication, the chewing action of the teeth። እንደሚሆነው ላርጅ የሆነው ምግብ ወደ ስሞለር ፓርቲክል ይቀየራል። ፕሮሰሱ ማስቲኬሽን ማኘክ ማለት ነው። ስለዚህ ማስቲኬሽን ማለት the chewing action of the teeth ነው። በጥርስ አማካኝነት ምግብን ማድቀቅ which is called mastication። Second, the saliva. The saliva, the watery fluid produced by the salivary gland, contain amylase enzyme and break down the starch into simpler molecule። ሳሊቫ የሚባለው ነገር ደግሞ ወይም ምራቅ የምንለው ማለት ነው ውሃ ነገር ነው። አፋችን ላይ በሳሊቨሪ ግላንድ ነው የሚፈጠረው ወይም የሚመነጨው ማለት ነው። አሚሊያንስ ኤንዛይም የሚባል ነገር ይዟል። እሱም ስታርችን ወይም ካርቦሃይድሬትን ወደ ሲምፕለር ሞለኪውል ለመቀየር ይረዳል ማለት ነው ኤንዛይም። ስለዚህ ኬሚካዊ ዳይጀሽን ተካሄደ እንደማለት ነው። ስለዚህ ሶስተኛ ሳሊቫ dissolve a food particles and make it possible to taste what is being eaten። ሳሊቫ ወይም ምራቅ የምንለው እንግዲህ የበላነው ምግብ ወይም ፉድ ፓርቲክል ዲዞልቭ ያደርገዋል because it contains an enzyme which is called salivary amylase ወይም አሚሊያስ ኢንዛይም የሚባል ነገር ስላለ ዲዞልቭ ያደርገውና ከዛ እየተመገብን ያለነው ምግብ ምን አይነት ቴስት እንዳለው ማወቅ እንችላለን ማለት ነው። እንደ አራተኛ ሳሊቫ
lubricates the food so that it can be swallowed. ሳሊቫ ሌላ ወይም የምራቅ ጠቀሜታው ምንድነው? እዚህ ጋር የምንመገበው ምግብ በቀላሉ እንዲዋጥ ሉብሪኬት ማድረግ ወይም ማለስለስ ማለት ነው። ሶ ጉሮሯችንን እንዳይሻክረን ስሙዝ በሆነ ወይ እንድንውጠው ያደርጋል ማለት ነው። አምስተኛ we detect the flavor when food particles dissolve in saliva penetrates the cells of the taste buds located on the tongue and cheek. ከዛ በተጨማሪ ሳሊቫ እንግዲህ አገልግሎቱ እዚህ ጋር በሳሊቫ የተለወሰ ምግብ ወይም የተገናኘ ምግብ እንበለው ቴስት በድ የሚባል አለ። ቴስት በድ ማለት ምላሳችን ጋር ያለ ምግብን ለመቅመስ የሚያገለግል ሳይት ነው። እዚህ ሳይት ላይ እንዲሁም ጉንጫችን ወይም ቼክ የሚባለው አካባቢ ላይ ማለት ነው ምን አይነት ምግብ ነው የሚለውን ፍላቮሩን ወይም ጣዕምናውን እንድንለይ ያደርገናል ማለት ነው። በመጨረሻም ስድስተኛ the tongue. The tongue positions and makes food and form a bowl of food is called bolus, ready to be swallowed. ምላሳችን ደግሞ የምንመገበው ምግብ ፖዚሽኑን እንዲይዝ ፖዚሽን እንዲይዝ ከዛም በተጨማሪ ሚክስ እንዲሆን እና ቦል ላይክ ስትራክቸር ቦሎስ የሚባል ጥቅል ነገር ወይም እኝክ ማለትን የታኘከ የተጠቀለለ ምግብ ለመዋጥ ዝግጁ የሆነ ምግብ ለማዘጋጀት ይጠቅመናል ማለት ነው ምላሳችን። ስለዚህ ኦራል ካቪቲ ላይ እነዚህ ፕሮሰሶች በሙሉ ይካሄዳሉ ማለት ነው። ኔክስት ጥርስ ነው። ጥርስ the teeth are important structure for the physical digestion. ለፊዚካል ዳይጀሽን ወይም ለሜካኒካል ዳይጀሽን ጥርስ በጣም አስፈላጊ ነው። so there are 4 types of teeth. አራት አይነት የጥርስ አይነቶችም አሉ። የመጀመሪያው the incisor ነው። incisor ሁለተኛ ካኒን ነው። ሶስተኛ ፕሪሞላር እና አራተኛ ሞላርስ ነው። ኢንሲዘር የምንለው are the chisel shape teeth at the front of your mouth specially for cutting. ለመቆራረጥ ወይም ለከቲንግ የሚያገለግል የፊት ለፊት የጥርሳችን አይነት ነው። እሱም 8 ሆነው ከታች 4 ከላይ 4 ማለት ነው ቺዝል ሻፕድ ናቸው። ቺዝል ማለት መሮ የሚባል ነገር የምታውቁ ከሆነ መሮ ማለት የሆነ እንጨትን ለመብሳት የምንጠቀምበት ብረት ነገር ነው። ስለዚህ የዛ አይነት ቅርጽ ያላቸው ቺዝል ሻፕድ ቲዝ ኢንሲዘር ይባላሉ። ካኒን የምንለው ደግሞ teeth that are sharp dagger shaped specialized for tearing. ይህ ደግሞ ዳገር ማለት ጩቤ ማለት ነው። የጩቤ ቅርጽ ያለው አገልግሎቱም ለቲሪንግ ወይም ለመብሳት ማለት ነው። የሆነ ነገር መብሳት ስንፈልግ የምንጠቀመው የጥርስ አይነት ነው። ካኒን የምንለው ጀስት ቅንጣጤት የሚባል በጣም ሹል የሆነ የጥርስ አይነት ነው። ሶስተኛ ፕሪሞላር tooth that are broad and flat and specialized for grinding. ይህ ደግሞ ምግብን ለመፍጨት የሚያገለግል ፍላት የሆነ ወይም ሰፊ የሆነ የጥርስ ክፍል ነው ፕሪሞላር። አራተኛ ሞላር it tends to be even broader and have cusps that are even more flattened. ከፕሪሞላር ሞር ፍላተንድ የሆነ ወይም ሰፊ የሆነ ሆኖ ግን ምን አለው? ካስፕ አለው። ካስፕ ማለት ሹል የሆነ ነገር ማለት ነው። ሹል አገልግሎቱም ለክራሽንግ ለግራይንዲንግ ነው። ኦኬ ለማኘክ ለማድቀቅ ነው። ምግብን ብዙ ጊዜ ምግብ ለምሳሌ ቆሎ ሊሆን ይችላል ሌሎች ነገሮች ስናኝክ በመንጋጋ ወይም መንጋጋ የሚባለው ማለት ነው የጥርስ ክፍል። the last set of molar የሞላር የመጨረሻው ላስት ሴት are called wisdom teeth ተብለው ይጠራሉ። so called because they usually do not emerge until we reach about 16 to 20 years of age. wisdom teeth የሚባሉት እንግዲህ ሞላር ላይ የመጨረሻ የሚበቅሉ ጥርሶች ናቸው። መጨረሻ ላይ ማለት ነው። ስፔሻሊ ከ16 እስከ 20 ዓመታችን ድረስ ስለሆነ እነዚህ ጥርሶች የሚበቅሉት they are said to be wisdom ተብለዋል። wisdom teeth ተብለው ይጠራሉ ማለት ነው። so each teeth is covered with enamel which is the hardest substance in the human body. ሁሉም ጥርሶች እንግዲህ በምን ተሸፍነዋል? ኢናመል በሚባል ነጭ አጥንት በመሰለ ክፍል ከቨር ተደርገዋል ማለት ነው ሁሉም ጥርሶቻችን። so በዛ ምክንያት ከውጫዊ ወይም ከኤክስተርናል አታክ ፕሪቨንት ማድረግ እንችላለን ወይ መከላከል እንችላለን። የነጩ ክፍል እንግዲህ አገልግሎቱ ከነጩ ክፍል ስር ላይ ሊቪንግ ሴል ስላለ ወይም ህይወት ያለው አካል ስላለ እንዳይጎዳን እንዳያመን ፕሮቴክት ለማድረግ የሚያገለግል ሃርድስት ሰብስታንስ ነው ኢናመል የምንለው ማለት ነው። ስለዚህ የጥርሳችንን ክፍል ስናይ እንግዲህ
ውጫዊ ክፍሉን ስናይ 3 ክፍሎች አሉት። እሱም ክሮውን፣ ኔክ እና ሩት ተብሎ ይከፈላል። እዚህ ጋር እንደምታዩት ክሮውን አለ፣ ከላይ የሚታየው ክፍል ነው። መሃል ላይ እዛ ተጠቀሰችም ኔክ አለ፣ አንገት የመሰለ ማለት ነው። ከዛ ሩት አለ። ሩት እንግዲህ 2/3ኛውን የጥርስ ክፍል ይይዛል። ወደ ውስጥ ነው የሚገባው፣ በጣም ስር የምንለው ማለት ነው። ከዛ እዚህ ጋር ኢናመል ማለት ላይኛው ነጩ ክፍል ነው። ከነጩ ክፍል ቀጥሎ ደግሞ ደንታይን የሚባል አለ። ከደንታይል ቀጥሎ ደግሞ የተለያዩ ብለድ ስትሪሞች ያሉበት ወይም ብለድ ቨስሎች ያሉበት ፐልፕ ማለት ነው። ፐልፕ የሚባል አለ። ከዛ እዚህ ጋር ደግሞ ጥርሳችን አታች የሆነበት ገም አለ ወይም ድድ ማለት ነው። ከዛ በጥርሳችን እና በድድ መካከል ደግሞ ቦን አለ ወይም ጆ የምንለው ማለት ነው። አገጭ ማለት ነው። ጥርሳችን የተያያዘበት የአጥንት አይነት ነው። ከዛ ሩት ካናል አለ። ሩት ካናል ማለት ይሄ ብለድ ስትሪም ወይም ብለድ ቨዝል የሚያልፍበት መስመር ነው። መጨረሻ ላይ ነርቭስ ኤንድ ብለድ ቨዝሎች አሉ ማለት ነው። ኦኬ ወደዚህኛው ስንመጣ ደግሞ ጊንጊባ ወይም ገምስ የሚል አለ። ድድ ማለት ነው። ከድድ በፊት ሊፕ አለ ወይም ከንፈር የምንለው ማለት ነው። ከዛ ሃርድ ፕሌት የሚባል ነገር አለ። እዚህ ላይ ጀስት ላንቃ ምናምን የምንለው አይነት ማለት ነው። ከዛ ሃርድ ፕሌት እና ሶፍት ፕሌት ማነው ፓሌት ማለት እንደ ላንቃ አይነት ነው። ከዛ እዚህ ላይ ኦቡላ ማለት እንጥል ነች። እዚህ ጋር እንግዲህ እንጥል ምንም በሉት ያው ማውዝ ውስጥ ስለሆነ ነው እንጂ ስለ ጥርስ አይደለም። ያው አብሮ የማውዝ ክፍል ስለሆነ ማለት ነው። ከዛ እንግዲህ ወደ ጥርሶች ስናልፍ እዚህ ፊት ለፊት የምናያቸው 4ቱ ጥርሶች ኢንሲዘር ይባላሉ። ከላይም 4 ከታችም 4 አሉ ኢንሲዘር። ከኢንሲዘር ቀጥሎ ያሉ በአንዱ ሳይድ ከታችኛው ወይም ከላይኛው በአንዱ ሳይድ ብቻ ያሉ 2ቱ ጥርሶች ፕሪሞላር ይባላሉ። በዚህም 2 አለን፣ ከላይም 2 አለን፣ ከላይም በግራም በቀኝም 2 አለን። አጠቃላይ በ4 ነው የምናበዛቸው። ከዛስ ሞላር የሚባል አለ። ከፕሪሞላር ቀጥሎ መጨረሻ ላይ ያለው ሞላር። ይቺ የመጨረሻዋ ጥርስ ነች እንግዲህ ዊዝደም ቲዝ የምትባለው ከ16 እስከ 20 ዓመታችን ባለው እድሜ ውስጥ የምትበቅለው ማለት ነው። ስለዚህ በፒክቸር ይሄን ነው የሚመስለው። ስለዚህ ኢንተርናል ኤንድ ኤክስተርናል ስትራክቸር ኦፍ ዘ ቲዝ ስናይ ዘ ቲዝ አር ዘ ሃርደስት ሰብስታንስ ኢን ዘ ሂውማን ቦዲ beside being essential for chewing the teeth plays an important role in speech። እንግዲህ በጥርሳችን ማለት በጣም ሃርደስት የሚባል ሰብስታንስ ነው በሰውነታችን ውስጥ ወይም በእኛ በሰዎች ውስጥ የሚገኝ ማለት ነው። ለቾዊንግ ወይም ለማኘክ የሚጠቅም እንኳ ቢሆን ወይም ኢምፖርታንት ሮል ወይም ኢሴንሻል ቢሆንም እንኳ ለስፒች ወይም ለመናገርም በጣም አስፈላጊ ነው ማለት ነው። ጥርሳችን ከሌለ መናገር አንችልም። ያ ማለት ዱዳ እንሆናለን። መናገር ድምፅ አናወጣም ማለት ሳይሆን ዱዳ እንሆናለን። ስለዚህ this part of the teeth includes enamel ከላይ ያለው enamel ይባላል። the hardest white outer part of the tooth ነው። የጥርስ ሃርደስት ወይም ጠንካራ የሚባለው እና የውጨኛው የሚታየው ክፍል that is enamel ተብሎ ይጠራል። enamel is mostly made up of calcium phosphate rock hard mineral። enamel የሚባለው እንግዲህ ከካልሲየም ፎስፌት እና ከሮክ ሃርድ ሚነራል የተሰራ ነው። አጥንት መሳይ ነገር ነው። ቀጥሎ የምናገኘው ደግሞ ደንታይል ነው። እዚህ ጋር በስዕል አይተነዋል እንግዲህ በቅደም ተከተል ኢናመል፣ ደንታይል፣ ፐልፕ፣ ገም፣ ቦን ምናምን እያል ማለት ነው። ስለዚህ ደንታይል ምንድነው ስንል ላየር አንደርላይንግ ዘ ኢናመል፣ ያ ማለት ከኢናመል በታች የሚገኝ ክፍል ነው ደንታይል የምንለው ማለት ነው። It's the hard tissue that contain microscopic tubes. When the enamel is damaged, heat or cold can enter the tissue through these passes and cause sensitivity or pain. ያ ማለት እዚህ ጋር እንግዲህ ይሄ እዚህ ጋር ግራጫ ከለር ያለው ወይም ግሬ ከለር ያለው ደንታይን ይባላል። ትንንሽ ቲዩቦች አሉ። ትንንሽ ቲዩቦች ላይኛው ኢናመል ከተጎዳ በእነዚህ በቲዩቦች ሙቅና ቀዝቃዛ የአየር ሁኔታዎች ወደ ውስጥ ማስተላለፍ ስለሚችል ወይም መግባት ስለሚችል ሴንሲቲቭ ነው ወይም ፔን እንዲሰማን ያደርጋል። ፔን የሚሰማን ለምንድን ነው ካል እዚህ ጋር ፐልፕ የሚባለው ላይ እንግዲህ ብለድ ስትሪሞች አሉ። ኦኬ ብለድ ቨዝሎች አሉ። ብለድ ቨዝል አለ ማለት ደግሞ ሊቪንግ ቲሹ ነው ማለት ነው። ሊቪንግ ቲሹ ከሆነ ደግሞ የህመም ስሜት እንዲሰማን ይሆናል ማለት ነው። ኦኬ ዜን ፐልፕ የሚለውን ስናይ ደግሞ it's a soft living inner structure of the teeth. Blood vessels and nerve runs through the pulps of the teeth. እንግዲህ ሊቪንግ ኢነር ስትራክቸር ነው ወይም ህይወት ያለው ክፍል ነው። ህይወት ካለው ደግሞ ብለድ ቨዝል እና ነርቮችን ይዟል። ነርቭ እና ብለድ ቨዝል አለ ማለት ደግሞ ጥርሳችን የሆነ ችግር ቢደርስበት የህመም ስሜት የሚሰማን በዋናነት ፐልፕ የሚባለው የጥርሳችን ክፍል ነው። ሌላኛው ፕሬደንታል ሌጋመንት ነው። ፕሬደንታል ሌጋመንት
a tissue that helps to hold the teeth tight against the jaw አገልግሎቱ ደግሞ ይህ ቲሹ ሆኖ ጥርስን ከጆ ወይም ካገጅ ጋራ ለማያያዝ የሚጠቅም ሊጋመንት ነው ወይም ጅማት ምንለው ማለት ነው። and next roots. Root a part of the teeth that enters into the bone and holds the tooth in place. It makes approximately 2/3 of the teeth. ያ ማለት እንግዲህ ሩት የሚባለው ጥርስን ወደ አጥንት ውስጥ አስገብቶ አጣብቆ ለመያዝ ወይም የተያዘ ክፍል ነው። ተጣብቆ የተያዘ ክፍል ነው ሩት የምንለው ወደ አጥንት ውስጥ የገባው ማለት ነው። ኦልሞስት 2/3 የጥርሳችን ክፍል የሚይዘው ሩት የሚባለው ክፍል ነው። then ገም ወይም ድድ የምንለው ገም also known as gingiva ተብሎ ይጠራል። ጊንጊቫ ማለት ነው። ጊንጊቫ are the fleshy pink connective tissue that are attached to the necks of the tooth and the cementum. ባጭሩ ደግሞ ጊንጊቫ የሚባለው ወይም ገም የምንለው ወይም ምንድነው የሚባለው ድድ የምንለው ደግሞ ኮኔክቲቭ ቲሹ ነው። ኮኔክቲቭ ቲሹ እንግዲህ አታች የሆነው አታች የሚያደርገው ማለት ነው ኔክ የሚባለውን የጥርሳችን ክፍል ያ ማለት ማከል ላይ ያለው ወይም በስዕል ላሳያችሁ በክሮን እና በሩት መካከል ኔክ የሚባል አለ። ስለዚህ ኔኩ ላይ ጥርስን ከቦን ጋራ ወይም ከምን ይባላል ይሄን ቦን ሴመንት የሚሏል ከዛ ጋር ለማያያዝ ያገለግላል። እንደምታዩት እቺ ቀዩዋ ክፍል ወይም ከዚህ ጋር ያለችው ገም ትባላለች ወይም ድድ ማለት ነው። ስለዚህ ጥርሳችንን ከቦን ጋር ወይም ከሴሜንቲየም ጋር ለማያያዝ እንጠቀምበታለን ማለት ነው። ክሮን የምንለው እንግዲህ የላይኛው ክፍል ነው። the crown of the teeth is the top portion of the teeth that is visible. የሚታየው ነጩ ክፍል ክሮን ተብሎ ይጠራል ማለት ነው። በመጨረሻም human dentition የሚል ነገር እንይ። human dentition the conventional ways of expressing the total number of teeth in the human being are represented incisor, canine, molar, premolar. እንግዲህ የሰው ልጅ የጥርስ አቀማመጥ ደንቴሽን ማለት ስለ ጥርስ አሬንጅመንት ወይም አጠቃላይ ስለ ጥርስ ሁኔታ የሚያጠና ነው ደንቴሽን የምንለው። ስለዚህ አሬንጅመንቱን ስናይ መጀመሪያ ኢንሲዘር የሚባል አለ፣ ከዛ ካኒን አለ፣ ከዛ ሞላር አለ፣ ፕሪሞላር አለ፣ ሞላር አለ። በመጀመሪያ ፊደላቸው ሪፕሬዘንት ተደርጓል ICMP ተብሎ ማለት ነው። so it gives a set like ICPM. I means incisor, C canine, P premolar, M molar. for example 2 1 2 3 ተብሎ ቢሰጥ 2 ኢንዲኬት የምታደርገው የመጀመሪያው 2 ኢንሲዘርን ነው፣ አንድ ደግሞ ካኒንን ነው፣ ሁለት ፕሪሞላር፣ 3 ደግሞ ሞላርን ሪፕሬዘንት ታደርጋለች ማለት ነው። ስለዚህ ዴንታል ፎርሙላው የሁማን ቢንግን ብናይ 2 1 2 3 ኦቨር 2 1 2 3 ታይምስ 2 ይሆናል። የማለት 2 1 2 3 ማለት ከላይ 2 1 2 3 አለ፣ ከስር 2 1 2 3 አለ። የላይኛው ድዳችን ነው ይሄ ወይም የላይኛው ጥርሳችን፣ የታችኛው ጥርሳችን ነው። ግራና ቀኝ ስላለው ደግሞ በሁለት ይባዛል ማለት ነው። ስለዚህም ቁጥር ደምሩና በሁለት አብዙ 32 ይመጣል። ያ ማለት 2 ሲደመር 1 3 3 ሲደመር 2 5 5 ሲደመር 3 8 ከስር 8 ከላይ 8 16 በሁለት ሲባዛ 32 ይመጣል ማለት ነው። ኦኬ ስለዚህ በዛው የተረዱት the adult dentition pertain to all types of the teeth development. in normal adult there are 32 teeth. እንግዲህ አንድ ወጣት ሰው ወይም ጎልማሳ ሰው 32 ጥርሶች ይኖሩታል። ታይፒካሊ ጥርስ በሁለት ይከፈላል፣ ቴምፖራሪ እና ፐርማነንት ብለን ማለት ነው። there are 20 teeth in temporary dentation and 32 teeth in the permanent dentation. በቴምፖራሪ dentation ወይም በጥርስ አቀማመጥ 20 ጥርሶች አሉ፣ ወይም የወተት ጥርስ ወይም ሚልክ ቲዝ ወይም ደልሺየስ ጥርስ ተብለው ይጠራሉ። ሚልክ ቲዝ ወይም ደልሺየስ ተብለው 20ዎቹ ማለት ነው ቻይልድ እያለን የምናገኛቸው የሚበቅሉ ናቸው። ከዛ ከ6 ዓመት በኋላ ወይም ከ7 ዓመት በኋላ ይነቀሉና እንደገና ሌላ ጥርስ ይበቅላል። ያ ሌላ ጥርስ የሚበቅለው ጥርስ ፐርማነንት ይባላል ወይም ቋሚ ጥርስ ነው። በበሽታ ወይም በሆነ ምክንያት በአደጋ እስካልተጠቃ ድረስ የፐርማነንት ጥርስ እስከ ፍጻሜያችን ድረስ አብሮ የሚቆይ የጥርስ አይነት ነው ማለት ነው። ስለዚህ ሚልክ ቲዝ ወይም ደልሺየስ ቲዝ የሚባለው አሬንጅመንቱ 2102 ነው። ያ ማለት ፕሪሞላር የሚባል ነገር የለንም፣ 0 ነው። ሞላር ግን 2 ሞላሮች አሉ። 3 ነው አይደል እዚህ ጋር የሚለው አዳልቱ ላይ አንዱ የትዳ ነው ካል ዊዝደም ቲዝ የምትባለው ከ16 እስከ 20 ባለው እድሜያችን ውስጥ የምትበቅል ነች። ከዛ ይሄንን ካልኩሌት ስናደርገው 20 ይመጣል ማለት ነው። ያ ማለት ከላይ 2 1 0 2 ደምሩት 5 ይመጣል፣ ከስር 5 10 10ን በ2 ታበዙት 20 ይመጣል ማለት ነው።
ስለዚህ in order to represent the total number of teeth in the jaw or in the mouth, the whole formula is multiplied by 2 as the formula for one side of the mouth. እንግዲህ በሁለት የሚባዛው ለምንድን ነው ካል እዚህ ጋር ከላይ ኑሜሬተሩ የላይኛው ጥርሳችን ነው፣ ዲኖሚኔተሩ የታችኛው ጥርሳችን ነው። በሁለት የተባዛው ደግሞ በግራና በቀኝም ስላለ ማለት ነው። አሁን ከላይ ከታች ከግራ ከቀኝ እያወራናት ያላት አንደኛው አይች ለምሳሌ 210 የምትለዋ የታችኛው የአንደኛው ሳይድ ወይም የላይኛው የአንደኛው ሳይድ ብቻ ነች ማለት ነው። ወይም ደግሞ አንዷን ፓርት ወስደን 2102ን ወስደን በአራት ማብዛትም እንችላለን። ውጤቱ ተመሳሳይ ነው። ሌላው ኪፒንግ ቲዝ ሄልዝ የሚለውን ነገር እኔና እንጨርስ። ጀስት ጥርሳችንን እንዴት ጤናማ ማድረግ እንችላለን ወይም የጥርስን ጤና እንዴት መጠበቅ ይቻላል የመጨረሻ ሐሳብ ነው። አዳልት ቲዝ ሹድ ላስት ዩ ኦል ስሩ ዮር ላይፍ። እንግዲህ አዳልት ቲዝ የሚባለው ወይም ፐርማነንት ጥርስ የምንለው ህይወታችን ፍጻሜ ድረስ አብሮ የሚቆይ ነው። however this does not always happen because your teeth can be affected by bacteria that causes dental caries። እንግዲህ ይህን ስንል ግን ጥርሳችን እስከ ህይወታችን ፍጻሜ ድረስ አብሮን ይቆያል ስንል በጤና ከቆየ ወይም ደህንነቱን ካስጠበቅ ነው እንጂ በተለያዩ ባክቴሪያዎች አፌክት ተደረገ በወጣትነታችንም ልናጣው እንችላለን ማለት ነው። so there are many different bacteria that found naturally in our mouth። በማውዛችን ወይም በአፋችን ውስጥ እንግዲህ የተለያዩ ናቹራሊ ኤግዚስት የሚያደርጉ የተለያዩ ባክቴሪያዎች አሉ። this bacteria combine with the food and saliva from a thin film known as plaque on your teeth። ስለዚህ እነዚህ ከምራቅና ከምግብ ጋር አንድ ላይ በመገናኘት ምን ያደርጋሉ? ጥርሳችንን የመበከል ወይም ጥርሳችንን የማበላሸት ስራ ይሰራሉ። የሆነ ምግብ በልተን ለምሳሌ አፋችንን ሳንመጠመጠው ከዋልን ካደር ጀስት ጥርሳችን ላይ የሚለጣጠፍ ነገር አለ። ፋቅ ስናደርገው የሆነ ነጭ የመሰለ ነገር እንትን የሚለው ማለት ነው። እሱ እንግዲህ የምግብና የባክቴሪያ ቅልቅል ነው። እሱ እየቆየ ጥርሳችን እየቦረቦረው ወደ በሽታነት እንዲቀየር ያደርገዋል ማለት ነው። if this bacteria are given a sugar rich diet ወይም ስዊት ወይም ሱገሪ ፉድ የሚያገኙ ከሆኑ እነዚህ ባክቴሪያዎች they produce a lot of acid waste። ጣፋጭ ነገር ለምሳሌ ለህፃናት አትስጡ ይባላል። ጣፋጭ ነገር የማይሰጠው ለምንድን ነው? ናቹራል ኤግዚስት የሚያደርጉ ባክቴሪያዎች አፋችን ላይ ስላሉ እነዛ ባክቴሪያዎች ጣፋጭ ነገር ካገኙ ብዙ አሲዲክ ዌስትን ፕሮዲስ ያደርጋሉ። እሱ ፕሮዲስ የሚደረገው ጥርሳችን ላይ ይሆንና ጥርሳችን ዲኬይ ያደርጋል ወይም ይበልዛል። መብለዝ ብቻ ሳይሆን ይሸራረፋል። ለምሳሌ ህፃናቶች ገና የመጀመሪያ ጥርሳቸውን ሳይነቅሉ በጣም ጣፋጭ የሚያበዙ ኬክ ምናምን ከረሜላ የሚበሉ ከሆነ ጥርሳቸው ሙሉ ይበላል። this acid attacks and dissolve the tough enamels coating your teeth። እንግዲህ ይህ አሲድ በባክቴሪያዎች ፕሮዲስ የተደረገ አሲድ የላይኛውን የጥርስ ክፍል ኢናሜል የተባለውን ነገር ያጠቃል ማለት ነው። once through the enamel the acid also dissolve away some of the dentine and then the bacteria can get into the inside of your teeth። የላይኛው ኢናሜል የሚባለው ክፍል ከተጎዳ ወደ ውስጠኛው መግባታቸው ቀላል፣ አንዴ ከገቡ ደግሞ በጣም አደገኛ። so the bacteria will then reproduce and feed eating away at your tooth until they reach the nerves of the pulp cavity causing toothache። እንግዲህ በቀላሉ ወደ ውስጥ ከገቡ በኋላ የጥርስ ህመም ወይም የጥርስ ቁርጥማት እንዲይዘን ያደርጋሉ ማለት ነው። የተደረሱ በኋላ ፓልፕ የሚባለው ክፍል ላይ ከደረሱ በኋላ ማለት ነው። so the same bacteria can affect your gum is causing periodontal disease የሚባል ነገር ሊያስከስቱ ይችላሉ ማለት ነው። ሲምፕቶሙ ምንድነው? ቴንደር ገና አካባቢ ላይ የሆነ የማቃጠል ብሊዲንግ when you clean your teeth ጥርሳችን በምናጸዳበት ጊዜ ጀስት የመድማት ምናምን ነገሮች የሚከሰት ከሆነ ኦሬዲ ወደ ውስጠኛው የጥርሳችን ክፍል ባክቴሪያዎች እንደገቡ ኢንዲኬት የሚያደርግ ነገር ነው ማለት ነው። ስለዚህ ጥርሳችንን ጤናውን ጠብቆ እንዲቆይ አንዳንድ አሲዲክ ድሪንኮችን መጠጣት የለብንም። ጣፋጭ ነገሮችን መቀነስ መቻል አለብን ቢኮዝ አፋችን ላይ ያሉ ባክቴሪያዎች ጣፋጭ ነገሮችን በመጠቀም አሲዲክ ፕሮዳክትን ፕሮዲዩስ ስለሚያደርጉ ማለት ነው። ከዛም ምን ማድረግ መቻል አለብን? እንግዲህ ጥርሳችንን በቀን ቢያንስ 2 መቦረሽ እንዳለብን ይነግረናል ማለት ነው። so tooth and gum diseases are extremely common all over the world. they cause a pain, bad breath, loss of teeth and difficult eating እነዚህ ነገሮች ያስከስታሉ ማለት ነው ጋይስ። ስለዚህ ምንድነው መከላከያ መንገዱ? regular brush of your teeth, avoid sweet, having regular dental checkup
እነዚህ ሜቶዶች በመጠቀም መከላከል ይቻላል ማለት ነው። ጋይስ የዛሬው ክላስ ይሄን ይመስል ነበር። በሚቀጥለው በፓርት 2 ኢሶፋገስ ከሚለው ጀምሮ የምንቀጥል ይሆናል። በያላችሁበት ሰላማችሁ ይብዛ። መልካም ጊዜ